መልአኩ ተፈራ የእግዚአብሔር ታናሽ ወንድም የዛሬን ማርልኝ የነገን አልወልድም የተባለበት ጊዜ ዳግም ተከስቷል። አንድ ስጋዋና አጥንቷ ያለየ እንስሳና ሰውን እንኳን ለይተህ መታወቅ እንቦቀቅላ ጻልጅ በግፈኞች ተገላለች። የጭካኔ እንኳን ጎንደር ከተማን መላው ኢትዮጵያን ሊያነቀንቅ ባልቻለ ነበር። ቁጣውን የገለጸው ህዝቡ ትክክል ነው። ከዚህ ሁሉ ጉዳይ ጀርባ ማን ያለው ምን እየተካሄደ ነው የሚለውን በደንብ ማጤን ያስፈልጋል። የትጥቅ ትግሉ ከመጀመሩ በፊት ብልጽግና ከሀገር ማስወጣት፣ የአማራውን ዲያስፖራ ያደነዝዙልኛል፣ ከሀገር ውጭ የሚደረገውን እያንዳንዱን አማራ ውይይትና እቅድ አሾልከው ያደርሱኛል ያላቸውን ሰዎች በፋኖ ስም ገንዘብ እየሰበሰቡ የተሰበሰበውን ገንዘብ ደግሞ ለፋኖ እንዳይደርስ ያደርጉልኛል፣ በሰፈርና በጎጥ እየከፋፈሉ ትግሉን ያኮላሹልኛል ያላቸውን ብአዴኖች ከዚህ እገታ፣ ግድያና ርሸና ጀርባ ተኮልኩለው ይገኛሉ። ልብ በሉ፣ ይህ እገታና አፈና ገና ሲጀመር ብልጽግና ከተማውን ተቆጣጥሮት እንዳለ እያወቁ ብልጽግና በሚያስተዳድረው ከተማ ላይ የሚፈጸሙ ወንጀለኞቹ ሁሉ እና ወንጀሎቹ ሁሉ የታጠቁ ኃይሎች ናቸው እንዲያደረጉት በማለት ህዝቡ በፋኖ ላይ አመኔታ እንዳይኖረው ሞከሩ። የጎንደር ህዝብ ግን የነቃ ስለነበረ የአንድን ፋኖ ስም በክፉ ሳያነሳ በዝምታ አለፈው። ይህ አልሳካ ሲል ደግሞ ሁሉም ፋኖ መንግስት አለ ብሎ አያምንም፣ ፋኖ በየቀኑ ህዝብ ከብልጽግና ጋር እንዳይወያይ እያለ መግለጫ ይወጣል፣ ብልጽግና ሰልጥኖ በውስጣችን ሰግስጎ ያስገባቸው እነዚህ ሰዎች ግን መንግስት ህዝቡን በሰላማዊ መንገድ ያወያይና ችግሩን ይስማ ኃይል መድቦ ሰላሙ ይጠብቅለት ይላሉ። ከማን ነው ሰላሙን የሚጠብቅለት? ከራሱ አብራክ ከወጣው ፋኖ ነው ወይስ ካገዛዙ መከላከያ? እንዴት ያለ ነገር ነው ጎበዝ! ይችን ቦቅቅላ በግፍ ከተገደለች በኋላስ? እናትና ሴት ልጅ በጭካኔ ከተገደሉ በኋላስ? ያ ሁሉ ወጣት በስናይፐር ከረገፈ በኋላስ? ግድያውን ከማውገዝ ይልቅ ደግሞ መንግስት ህዝቡን በሰላማዊ መንገድ ፍትህ ይስጥ ማለት ጀምሯል። እናም ወገን ትግላችን በዚህ ክረምት አንድ ደረጃ ይደርሳል፣ ወደ አንድነት በመምጣት ቢያንስ ክልሉን ከጥላት ያስጠብቃል ተብሎ ሲጠበቅ በየዕለቱ የጎጥ አጀንዳ እየሰጡ እንግዲህ ጠላቶቻችን እነማን ናቸው የሚለው ለይተን መሄድና በአንድ መቆም ለዚህ ሁሉ ምስቅልቅል፣ እገታ፣ ዝርፊያ፣ ግድያ ወዘተ ሁሉ መፍትሄ ነው።